ኮነር ጋላገርን ለማስፈረም ይደረገው ፉክክር እጅጉን ግሏል። ምክንያቱም አሁን ደግሞ ሮጂ ብላንኮቹ ወይም ደግሞ አትሌቲኮ ማድሪዶች ይህንን ተጫዋች ለማስፈረም ይደረገውን ፉክክር መቀላቀላቸው የሚጠቁሙ መረጃዎች ከፉትቦል ኤስፓኛ ስለተሰሙ ነው። እንግዲህ እስካሁን የዲየጎ ሲሚዮኒ ቡድን የሩቤን ሌኖርማንድን ዝውውር ያጠናቀቁ ይመስላሉ። በቀጣይ ደግሞ ትኩረታቸውን ወደ ሌሎች የሜዳ ክፍሎቻቸው ላይ ትኩረት ያደረጉ ይመስላል። በአማካይ መስመር ላይ ደግሞ ኮነር ጋላገርን በራዳራቸው ውስጥ የሚገኝ ተጫዋች ስለመሆኑ ነው የተገለጸ የሚገኘው። እንግዲህ ቼልሲ ከ2022 የውድድር ዘመን በኋላ በጣም አስከፊ ጉዞን እየተጓዘ ይገኛል። በውድድር ዘመኑ ምናልባት በጠናቀቀ የውድድር ዘመን በሞሪሲዮ ፖቼቲኖ ነው የዩኤፋ በተለይ ደግሞ በአውሮፓ ውድድሮች ላይ የመሳተፍ የሚያስችላቸውን ደረጃ ይዘው እንዳጠናቀቁ ይታወቃል። ግን ከፒኤስአርና ኤፍኤፍፒ ጋር በተያዘ ክለቡ ከ1 ቢሊዮን ፓውንድ በላይ ወጪ አድርጎ ምንም ገቢ ያስገኘ ክለብ አይመስልም። አሁን ባለው ወቅት ሁኔታ እርግጥ ነው ተጫዋቾችን ይሸጣል፣ ግን ምን ያክል መጽሐፉ ተመጣጥኗል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። ይሄ ደግሞ በተለይ የነጥብ ቅነሳ ስታንፎርድ ብሪጅ ላይ ይዞ ሊያስከትል የሚችል ጉዳይ ነው እየተባለ እየተነሳ ይገኛል። እና ተጫዋቾችን የመሸጥ ግዴታ ውስጥ ይገኛል አሁን ባለው ወቅት ሁኔታ ጥያቄ በሌለው መልኩ ቼልሲ። ለዚህም ነው በተለይ ደግሞ የቡድኑን አምበልና የኮባም የተጫዋቾች የልምድ ማዕከል ፍሬ ውጤት የሆነውን ኮነር ጋላገርን በዚህ ክረምት ሳይወዱ በግድ ለመሸጥ ማሰባቸው የተሰማው ማለት ነው። እንግዲህ 24 ዓመት ላይ ነው የሚገኘው እንግሊዛዊ ኮነር ጋላገር። በቀጣይ ዓመት ማለትም በ2025 ሲል በቼልሲ ቤት ኮንትራቱ ይጠናቀቃል። ዘንድሮ ግን በሁሉም ጨዋታዎች ባደረጋቸው የሰባት ጨዋታዎች 2 ጎል ሲያስቆጥር 5 ኳስ አመቻችቶ ማቀበል ችሏል። ባሳለፍነው ጥር የዝውውር መስኮት ላይ ቶትናም፣ ዌስትሃም እንዲሁም ክሪስታል ፓላስ ተጫዋቹ ለማስፈረም ጥያቄ ማቅረባቸው የሚታወስ ነው። በድጋሚ ደግሞ በክረምቱ ለጋላገር ጥያቄ ስለማቅረባቸው እንደማይቀር ይገመታል። አሁን በአውሮፓ ዋንጫው ከተጠናቀቀ በኋላ ማለት ነው። ይህ በእንዲህ እንዳለ በፕሪሚየር ሊጉ በሶስት ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ አንድ ክለብ ወጪ እንዲያደርግ ማለት ነው የማይፈቅድ አይነት ህግ አለ። ይህ ማለት በአጠቃላይ በሶስት ዓመት ውስጥ አንድ ክለብ የተጣራ በሆነ መልኩ ወጪ ማድረግ ያለበት 105 ሚሊዮን ፓውንድ ነው። ከዛ ውጪ ተጫዋች ሽጦም ቢሆን ማካካስ መቻል አለበት፣ ከዛ በላይ ወጪ ካደረገ በሶስት ዓመት ውስጥ ማለት ነው። ከዛ ህግ ጋር የተጣረሰ ጉዞን የተጓዘው ቼልሲ እነዚህን በተለይ ደግሞ እንደነ ኮነር ጋላገር አይነት ተጫዋቾችን በመሸጥ ይበልጥ ከህጉ ጋር ለመታረቅ ከፍተኛ ጥረት ያደርጋል ሲል ሰንዳይ ታይምስም ዘግቧል። አዲሱ አማካኝ መስመር ተጫዋች ፍለጋ ላይ የሚገኘው ዲየጎ ሲሚዮኒ ደግሞ አይኑን ኮነር ጋላገር ላይ ጥሏል። እንደሚታወቀው ቤን ቺልዌል እና ሩይስ ጄምስ ለምዕራብ ለንደኑ ክለብ በዚህ በተጠናቀቀው የውድድር ዘመን ላይ ያን ያክል ጥሩ የሚባል ግልጋሎት መስጠት ባልቻሉበት በዚህ የውድድር ዘመን ላይ ቡድኑን በአምበልነት ጭምር እየመራ የተሳካ የውድድር ጊዜን አሳልፏል ብለን እንወስደው እንችላለን። ፋን ፌቨራይት ነው ኮነር ጋላገር። በደጋፊዎች ይወደዳል፣ ክለቡ እንዲለቅ ግን በደጋፊዎችም አይፈለግም። ክለቡ ግን 50 ሚሊዮን ፓውንድ ከቀረበላቸው ተጫዋቹን ከመሸኘት ወደ ኋላ የሚሉ አይመስሉም። እንግዲህ ከአውሮፓ ዋንጫው መጠናቀቅ በኋላ የሶስቱ አናብስት እንቅስቃሴን በተለይ ደግሞ ያው እስከ መጨረሻውም ከሄዱ የሚጠበቅ ነው የሚሆነው። በጊዜም ከተሰናበቱ በኋላ ግን በተለይ ከአውሮፓ ዋንጫው መጠናቀቅ በኋላ ይበልጥ የኮነር ጋላገር የዝውውር ጉዳዮች እልባት ያገኛሉ ተብሎ ይገመታል። ከዛ ውጪ ዊሊያም ሳሊባ አሁንም የሪያል ማድሪድ ቁጥር አንድ ኢላማ መሆኑና ዊሽ ሊስታቸው ላይ ወይም ደግሞ በፍላጎት ዝርዝራቸው ላይ ከፊት የተቀመጠው ተጫዋች እሱ ስለመሆኑ የተገለጸ ይገኛል። እንግዲህ ሎስ ብላንኮሶቹ ናቾ ፈርናንዴዝን ወደ አልካዲሲያ እንደሸኙት ይታወቃል። ከዛ ጋር በተያያዘ አንቶኒዮ ሩዲገር እንግዲህ የረጅም ጊዜ አስተማማኝ አጣማሪ ለማድረግ እቅድ እንዳላቸውም ተገልጿል። ምናልባት ያው በዚህ ውድድር መስኮት ላይ ተጫዋቹ ለማስፈረም ጥረት ሊያደርጉ ይችላሉ። ግን ተጫዋቹ የረጅም ጊዜ የተከላካይ መስመራቸውን አስተማማኝ በሆነ መልኩ ዘላቂ ጥንካሬ ለማላበስ ተጫዋቹ ላይ ፍላጎት ማሳየታቸው ነው የተገለጸ የሚገኘው። እንግዲህ የ23 ዓመቱ የተከላካይ መስመር ተጫዋች በ2019 ነበር በተለይ ከፈረንሳዊ ክለብ ሴንቲቲየንን ለቆ በ27 ሚሊዮን ፓውንድ ፊርማውን ወደ አርሰናል የሰጠው ወይም ደግሞ ፊርማውን ለአርሰናል ያስቀመጠው ማለት ነው። ተጫዋቹ አሁን የመድፈኞቹ ብቻም ሳይሆን ምናልባትም በፕሪሚየር ሊጉ ካሉ ምርጥ የተከላካይ መስመር ተጫዋቾች መካከል አንዱ ወይም ደግሞ ስሙ ሊጠቀስ የሚያስችለውን እንቅስቃሴ በተደጋጋሚ ሲያሳይ ተመልክተነዋል። ይህንን እንቅስቃሴ ግን በቀላሉ እንዳላገኘ ይታወቃል። በተለይ ተጫዋቹ ካቻምና በውሰት በኦሎምፒክ ደ ማርሴ እንዲያሳልፍ መደረጉ አይዘነጋም። በዛ በተጨማሪ ደግሞ በክለቡ ለመለየትም እያሰበ በነበረበት ሰዓት ላይ ሚኬል አርቴታ አምና የቋሚነት የመሰለፍ እድልን ሰጥቶት በጣም አስደናቂ ጊዜን ካሳለፈ በኋላ ነው የመድፈኞቹ ቋሚ ተሰላፊ መሆን የቻለው። ያለፉትን 2 ዓመታት ከመድፈኞቹ ጋር ጥሩ ጊዜን አሳልፏል። እስከ 2027ም በአርሰናል የሚያቆ ይውላለው ቢሆንም ግን በተለይ ደግሞ መድፈኞቹን እፎይታ የሚሰጥ ጉዳይ ነው ይሄ ራሱን በቻለ መልኩ ማለት ነው። ለ2 ዓመታት በተለይ ወይም ደግሞ ለ3 ዓመታት ግልጽ በሆነ መልኩ ተጫዋቹን የግላቸው ማድረግ የሚችሉበት ኮንትራት ውስጥ የተቀመጠ ተጫዋች ነው። ግን ቢሆንም ተጫዋቹ ረዘም ባለ ውል ግን ማሰር እንደሚጠበቅባቸው ብዙዎች ይጠቁማሉ። ምክንያቱም እንደነ ሪያል ማድሪድ አይነት ተጫዋቾች እንደ አይነት ክለቦች ማለት ነው በጣም አስደናቂ አቅም ለሚያሳይ ተጫዋች በር ማንኳኳታቸው አይቀርም። ከጨዋታ ጨዋታ አስደናቂ አቋም ማሳየቱን የቀጠለው ዊሊያም ሳሊባ አሁን ሀገሩም ፈረንሳይን በሜጀር ቶርናመንት ወይም በትልቅ ውድድሮች ላይ በቋሚነት በመሰለፍ እንግዲህ እያገለገለ ይገኛል። በተለይ ደግሞ ከታክልና ከኢንተርሴፕሽን ይልቅ ፖዚሽኒንግና ታይሚንግ ላይ ትኩረት ማድረጉ ደግሞ ይበልጥ ተጫዋቹ ያለውን አቅም ብዙዎች እንዲያዩት ምክንያት ሆኗል። ወጥነት ባለው መልኩ ጥሩ እንቅስቃሴን የሚያደርግ ተጫዋች ካለ ደግሞ ክለቡ በር ላይ ሪያል ማድሪድ እንደሚቆም ይታወቃል። እና ሎስ ብላንኮሶቹ አነሰ ከተባለ 80 ሚሊዮን ፓውንድ የሚገመተውን ፈረንሳዊ የተከላካይ መስመር ተጫዋች ለማስፈር
ለማስፈረም ፍላጎታቸው ማየሉንና በተለይ ደግሞ የተጫዋቹን አሁን ባለው ክሰኔታ በዚህ ክረምት የዝውውር መስኮት እንኳን ባያስፈረሙትም በጥብቅ ግን የተጫዋቹን እንቅስቃሴ የተከታተሉ እንደሚገኙ የዋን ፉትቦልና እንዲሁ የጊቭ ሚ ስፖርት መረጃ ያመላክታል ማለት ነው። ምናልባት ደግሞ ልክ የዛሬ ዓመት በክረምት የዝውውር መስኮት ጀምሮ ግን ዊሊያም ሳሊባን ለማስፈረም የሚደረገውን ጥረት አጠናክሮ ይቀጥላሉ ተብሎ ይገመታል። ከዛ ውጪ የጣሊያን ሴሪያ የውድድር ዘመን ወይም ደግሞ ስኬጁል ወይም መርሃ ግብሮች ይፋ ሆኗል። እንግዲህ ፍታችን ነሐሴ 17 የጣሊያን ሴሪያ የ2024-2025 የውድድር ዘመን በይፋ የሚጀምር ይሆናል። እንግዲህ ናራዚሮዎቹ እንግዲህ የጣሊያን ሴሪያን ወይም ደግሞ ኢንተር ሚላኖች ማለት ነው የበላይ ሆነው ያጠናቀቁበት የውድድር ዘመን እንደነበር የሚታወቅ ጉዳይ ነው። የ2023-2024 የተጠናቀቀው የውድድር ዘመን ማለት ነው በሰፊ የነጥብ ልዩነት፣ ከዛ በተጨማሪ ደግሞ ለ20ኛ ጊዜ የስኩዴቶን ክብር ያሳኩበት የውድድር ዘመን እንደነበር ይታወቃል። እና ያንን የውድድር ዘመን አጠናክሮ ይቀጥላሉ ወይ በመጪው የ2024-2025 የውድድር ዘመን የሚለው ጉዳይ ይጠበቃል። ወይስ አሮጊታ ጁቬንቱስ በአዲሱ አሰልጣኝ ቲያጎ ሞታ ስር ስኩዴቶን በጣም ከቆይቶች ወይም ከአመታት በኋላ ያሳኩታሉ የሚለው ጉዳይ ይጠበቃል። የአምና የጣሊያን ሴሪያ አሸናፊ ቡድን ናፖሊስ በአዲሱ አሰልጣኝ አንቶኒዮ ኮንቴ ስር ምን ያሳካሉ? ምን አይነት ሚና ይወጣሉ? ምን አይነት እንቅስቃሴ ይኖራቸዋል? የሚሉትም ጉዳዮች በመጪው የውድድር ዘመን በጣሊያን ሴሪያ ከሚጠበቁ ጉዳዮች መካከል በዋናነት ይጠቀሳሉ። በመጀመሪያው ሳምንት እንግዲህ ጁቬንቱስ ከሮማ ጋር ይገናኛሉ። ኢንተር ሚላን ከላዚዮ ጋር እንዲሁ የሚገናኙ ይሆናል። ተጠባቂው ደርቢ ዴል ማዶኒና ደግሞ የፊታችን መስከረም ወር መጨረሻ ወይም ደግሞ የጥቅምት ወር መጀመሪያ መግቢያ ላይ እንደሚከናወን የተቀመጠው መርሃ ግብር ያመላክታል ማለት ነው። ከዛ ውጪ አርሰናል ሪካርዶ ካላፊዮሪ ለማስፈረም በድጋሚ ጥረት እያደረጉ ይገኛሉ። ከተጫዋቹ ጋር በግል ጥቅማጥቅም ያው እንደተስማሙ ይታወቃል። አሁን ከክለቡ ጋር ይበልጥ ድርድሮችን አጠናክሮ እንደቀጠሉ ነው መረጃዎች የሚጠቁሙት። ሚካኤል አርቴታ በዩሪየን ቲምበር፣ ቤን ዋይት፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ እና በዚህ ጣሊያናዊ የተከላካይ መስመር ተጫዋች ካላፊዮሪ ስር በጣም ጠንካራና በቀላሉ ሊሰበር የማይችል የተከላካይ መስመር እንደሚኖራቸው ታምኗል። የሚካኤል አርቴታ በተለይ ደግሞ የዘንድሮ የዝውውር መስኮት የመጀመሪያው ፈራሚም ይህ ተጫዋች እንዲሆን ፍላጎት እንዳለው ግልጽ ነው። መድፈኞቹ ያው ካላፊዮሪን ሳያስፈርሙ እንቅልፍ የሚወስዳቸው አይመስልም። ትላንትና ተጫዋቹን ለማስፈርም ያቀረቡት ጥያቄ ገንዘቡ አንሷል በሚል ውድቅ እንደተደረገባቸው ጠቅሰን ነበር። አሁን በድጋሚ የተሻሻለ ገንዘብ ማለትም ወደ 46.5 ሚሊዮን ፓውንድ በዚህ ሳምንት መጨረሻ የፊታችን ቅዳሜ ወይም ደግሞ እሁድ ለቦሎኛ ለማቅረብ ተዘጋጅተዋል ተብሏል። ይሄ ገንዘብ ደግሞ ቦሎኞች የሚቀበሉት አይነት ነው የሚሆነው። አርሰናል ያው ለተጫዋቹ እቅዳቸውን አቅርቧል። የረዥም ጊዜ እቅዳቸውን፣ ከዚህ ተጫዋች ምን እንደሚፈልጉ፣ በክለብ ራዕያቸውን እንዲሁም ዝርዝር ጉዳዮችን ለተጫዋቹ አቅርበው ተጫዋቹ የቼልሲና የሊቨርፑልን ፍላጎት ወደ ጎን ትቶ የአርሰናልን ጥያቄ መቀበሉና ወደ ለንደን ለማቅናት ጓዙን የሸከፈ ተጫዋች እንደሆነ ነው በርካታ ምንጮች እየጠቆሙ የሚገኙት። እንግዲህ ምናልባት ደግሞ ይህን ተጫዋች በግል ጥቅማጥቅም የጨረሰ ከመሆኑ ጋር በተያያዘ ሁለቱ ክለቦች እስኪስማሙ ነው የሚጠብቀው። ቦሎኛ የሚቀርብላቸውን ገንዘብ አሁን የመቀበል እድላቸው ሰፊ ከመሆኑ ጋር በተያያዘ ምናልባትም ይህ ተጫዋች የሚካኤል አርቴታ የመጀመሪያው ፈራሚ መሆን እድሉ ሰፊ ሊሆን ይችላል ነው እየተባለ የሚገኘው ማለት ነው። ካላፊዮሪ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋችም ሆነ የግራ መስመር የመሀል ተከላካይ ስፍራ ተጫዋች ማለትም በጋብርኤል ማጋሌሽ ቦታ ላይም ተሰልፎ መጫወት ይችላልና አማራጭ የተከላካይ ስፍራ ተጫዋች ሆኖም ይቀርባል ተብሎ ነው የሚገምተው ለሚካኤል አርቴታ ቡድን ማለት ነው። ጋብርኤል ማጋሌሽ አንዳንድ ጨዋታዎች ላይ ትልቅ ክፍተት ይታይበታል። በተለይ ደግሞ በተጠናቀቀ የውድድር ዘመን ላይ በጣም ጠንካራ የሚባል ሚናን ሲወጣ የነበረ ተጫዋች እንደሆነ ጥያቄ የለውም። አልፎ አልፎ ግን ማጋሌሽ ጋር የሚነሱ ጥያቄዎች በካላፊዮሪ ለመሸፈን ወይም ደግሞ ለመመለስ ጥረት ያደረገ ዝውውር ለማከናወን አርሰናሎች ከፍተኛ ጥረት እያደረጉ የሚገኙት የአውሮፓ ዋንጫው ካሳያቸው አስደናቂ ክህሎት ካላቸው ተጫዋቾች መካከል አንዱ ነው። መዳረሻው የት ይሆናል የሚለው ጉዳይ ይጠበቃል። አርሰናል ግን ግልጽ በሆነ መልኩ ተጫዋቹን ለማስፈረም ከፊት እየመራው የሚገኘው ክለብ ስለመሆኑ እየተገለጸ ይገኛል። ከዚህ ሳምንት በኋላ ምናልባትም ደግሞ ይበልጥ የሜዲካል ተርሞችና ተጫዋቹ ወደ አርሰናል እንደሚያቀና መረጋገጡን የሚገልጹ መረጃዎች ይወጣሉ ተብሎ ነው የሚገመተው ማለት ነው። ከዚሁ ከአርሰናል ጋር በተያያዘ ባሳለፍነው ጥር ወር ላይ መድፈኞቹን የተቀላቀለው ስፔናዊ ግብ ጠባቂ ዴቪድ ሪያ ውሉን ቋሚ ማድረጉን ክለቡ ይፋ አድርጎታል። እንግዲህ ስፔናዊ ግብ ጠባቂ በ27 ሚሊዮን ፓውንድ ነው እንግዲህ አርሰናል ላይ ደረሰው ማለት ነው። መድፈኞቹ ግን ከፕሮፊታቢሊቲ ኤንድ ሰስቴናቢሊቲ ሬጉሌሽንስ ከዚህ ትርፋማነትና ይዘት ክፍፍል ጋር በተያያዘ ከስጋት ነጻ ለመሆኑ ሲሉ ተጫዋቹን ባሳለፍነው ጥር ወር ላይ ሲያስፈርሙት በውሰት ነበር ያስፈረሙት። ለዚህ ደግሞ 3 ሚሊዮን ፓውንድ ነበር ለብሬንትፈርድ የከፈሉት፣ 3 ሚሊዮን ፓውንድ ብቻ ማለት ነው። ቀሪውን 24 ሚሊዮን ፓውንድ ግን አሁን እንግዲህ የሚከፍል ይሆናል ማለት ነው። ያኔ ግን ለመክፈል በጊዜያዊነትም ቢሆን ተቆጥቦ ነበር፣ ያው ፔሰር አይነት ስጋቶችን ላለማስተናገድ ማለት ነው። አሁን ግን በክረምቱ ቀሪውን 24 ሚሊዮን ፓውንድ የሚከፍሉ ይሆናል ማለት ነው። ተጫዋቹንም በቋሚነት ስለማስፈረማቸው ተገልጿል። ሚካኤል አርቴታ ተመራጭ ቁጥር አንድ ግብ ጠባቂ ለመሆን ብዙ ጊዜ ያልፈጀበትም ዴቪድ ሪያ በተጠናቀቀ የውድድር ዘመን በተለይ ደግሞ ባሳለፍነው ጥር ወር ላይ መጥቶ ብዙ ጊዜ መረቡን ሳያስደፍር የወርቅ ጓንቱን መውሰድ የቻለ ተጫዋች እንደሆነ የሚታወቅ ጉዳይ ነው። ያው ብዙዎች የጋብርኤል ማጋሌሽና የዊሊያም ሳሊባ ጥንካሬ ነው በተለይ ደግሞ የወርቅ ጓንት እንዲያሳካ ያስቻለው የሚል ሀሳብ
ሐሳብ ያነሳሉ። ቢሆንም ግን በመጣበት አመት የውርቁ ዋንተን ያሳካ ግብ ጠባቂ ሆኗል። በተለይ ደግሞ ዴቪድ ራያ ማለት ነው። ያሮን ራምስዴል ወቅታዊ ሁኔታን ከገመቱ በመክተት ደግሞ ዴቪድ ራያ በመጪዎች ጊዜያቶች ላይ የአርሰናል ተመራጭ ቁጥር አንድ ግብ ጠባቂ እንደሚሆን ምንም ጥያቄና መልስ የለውም የሚሉ መረጃዎችም ጎን ለጎን እየወጡ ይገኛሉ ማለት ነው። ከዛ ውጪ አሰልጣኝ ኤሪክ ቴነግ ኮንትራታቸውን አድሰዋል። እንግዲህ 54 ዓመቱ ሆላንዳዊ አሰልጣኝ ይቆያሉ ወይስ አይቆዩም በዩናይትድ የሚለው ጉዳይ ሲያወዛግብ እንዲሁም ሲያጠያይቅ የቆየ ጉዳይ እንደነበር የሚታወቅ ነው። መቆየታቸው ካልቀረ ግን ውላቸው እንደሚያድሱ እሙን ነበርና እስካሁን ድረስ ያው የወረቀት ስራዎች እንዲሁም ደግሞ ድርድሮች ሲከናወኑ ቆይተው በመጨረሻም እስከ 2026 በኦልትራፎርድ የሚያቆያቸውን ውል ፈርመዋል ማለት ነው። ያው በክለቡ ጋር ስምምነት ለመቀጠልና አዲስ ምዕራፍ ለጀመር በተለይ መወሰናችን ጥሩ ነገር ነው። ይህንን ክለብ ያሰለጠንኩበት ያለፉት ሁለት ዓመታት የሚናገሩት ነገር አለ። ክለቡ በሁለቱም ዓመታት ሁለት ጊዜ ዋንጫ ማሳካት የቻለ ክለብ ነው። ክለቡ እኔ ስመጣ ያለበት አቋም አሁን ያለበት አቋም እንዲሁ ለየቀል ነው፣ ወይም ደግሞ ለውጦች አሉ፣ በጣም ለውጦች አሳይተናል። ግን ሌሎች ክለቦችን የሚፎካከር አይነት ወይም ደግሞ አሁን ያሉበት ጥንካሬ ላይ ይህ ቡድን እንዲደርስ ከተፈለገ በርካታ ስራዎች ይጠብቁናል። ከክለቡ አመራርና አስተዳዳሪዎች ጋር በተለይ ተመሳሳይ ራዕይና እይታ ነው ያለን። ያ ደግሞ በተለይ ደግሞ ለክለቡ እድገት ወይም ደግሞ ክለቡ በፍጥነት ስኬት እንዲያመጣ ትልቅ ሚና ይወጣል ሲሉ እንግዲህ ከአንደበታቸው ተደምጧል፣ ከአሰልጣኝ ኤሪክ ቴነግ ማለት ነው። እንግዲህ የአይኖስ ኬሚካል ግሩፕ ባለቤቱና የዩናይትድ አነስተኛ ድርሻ እንዲሁ ባለቤት የሆኑት የአይኖስ ኬሚካል ግሩፕ ያው አስተዳዳሪም እንዲሁም ባለቤት ናቸው ሰር ጂም ራትክሊፍ። ፔትሮ ኬሚካሊስቱ እንግሊዛዊ ቢሊዮነር ማለት ነው በአሰልጣኝ ቶማስ ቱሄልን ለመቅጠር አስበው በፈረንሳይ ተገናኝተው ተወያይተው በተለይ ደግሞ በግላቸው ማለት ነው ሄደው በተለይ አሰልጣኙን አግኝተውት እንደነበር ይታወቃል። ና ቶማስ ቱሄል ያው እረፍት እፈልጋለሁ በማለት የሰር ጂም ራትክሊፍን ጥያቄ አክብሮታዊ ቅንነት በተሞላበት መልኩ ውድቅ ማድረጉን ተከትሎ ነው እንደ ባጣቆይ ሲጠብቁ የነበሩት አሰልጣኝ ቴነግ እንዲቀጥሉ የተደረጉት። ይሄ ጉዳይ ራሱ በራሱ ጥያቄ ሲያስነሳ ነበር። ምክንያቱም አሰልጣኙ እንዲቆይ ከተፈለገ እምነት ከተጣለባቸው ወዲያውኑ ማቆየት ነው እንጂ ወደ ከሌላ አሰልጣኝ ጋር ስትደራደር ከሌላ አሰልጣኝ ለመቅጠር ጥረት ካደረክ በኋላ እንደማይሳካለ ስታክ ተመልሰ አይ በቃ ቀጥል አንተ የሚባል አይነት አሰራር አለ ወይ? ምን ያክል እምነት ተጥሎበታል? ይህንስ ኮንትራት የተሰጠበት ሙሉ ለሙሉ ታምኖበት ነው ወይ የሚለውን ራሱን የቻለ ትልቅ ጥያቄ እንዲነሳበት አድርጓል። በክለቡ የነበራቸው የሁለተኛ ዓመት ቆይታ ማለትም ደግሞ በጠናቀቀ የውድድር ዘመን ክለቡ በታሪኩ አይቶት ማያውቀውን ቅሌት ያከናነቡት አሰልጣኝ ኤሪክ ቴነግ ናቸው። ያው ይህንን ሀሳብ በቁጥር ለማስደገፍ በሊጉ ስምንተኛ ደረጃን ይዞ እንዲያጠናቅቅ አድርገውታል። ይሄ በክለቡ አስከፊው ነው። በ14 ጊዜ በፕሪሚየር ሊጉ ተሸንፏል። ይህም በክለቡ ታሪክ አስከፊው ነው። በውድድር ዘመኑ አንድ የግብ ዕዳ ይዞ ነው ያጠናቀቁት፣ በውድድር ዘመኑን ማለት ነው። ያም በክለቡ ታሪክ አስከፊ አድርጓል። በሻምፒየንስ ሊጉ ከምድብ ማለፍ የተሳነው ቡድን ከመሆኑ በተጨማሪ በርካታ ግቦችን በምድብ ጨዋታዎች ያስተናግደው ቡድን ዩናይትድ ነበር። ወደ 15 ጎሎችን አስተናግዷል። ይህም በክለቡ ታሪክ አስከፊ አድርጓል። ከዛም እንግዲህ የውድድር ዘመኑ ሊጠናቀቅ ሲል ማንቸስተር ሲቲን 2-1 በማሸነፍ የኤፍ ኤ ካፕ ክብርን አሳክተውን የውድድር ዘመናቸውን ያጠናቀቁት። እንግዲህ በአጠቃላይ የነበራቸውን በጣም ውጥንቅጥ የሚመስል የነበረ የውድድር ዘመንን በዋንጫ አስታግሰው ነው ማለት ነው የውድድር ዘመናቸውን ያጠናቀቁት። እና የዩናይትድ ደጋፊዎች አሰልጣኙን እንዲቆይ ሲወሰን ጥያቄ ሲሰነዝሩ የነበረበት ምክንያቶች እነዚህ የተጠቀሱት ምክንያቶች ናቸው። እንግዲህ አሰልጣኙ በሁለት ዓመት ውስጥ ክለቡን ወደ 376 ሚሊዮን ፓውንድ ወጪ በማስደረግ በርከት ያሉ ተጫዋቾችንም ማስፈረም እንደቻለ ይታወቃል። ቆይታቸው ትክክለኛ ውሳኔ ነው የሚሉ አሉ። ዩናይትድ ትክክለኛ ውሳኔ ወስኗል። አሁን ማቲያስ ዴሊት ይፈርማል። ይበልጥ ደግሞ በእንቅስቃሴ ረገድ በሶስተኛ ዓመታቸው በጣም ጠንካራ እንዲሁም ደግሞ ተጫዋቾች በጉዳት ካላጡ በስተቀር ጥሩ የውድድር ጊዜን ያሳልፋሉ የሚሉ ደጋፊዎች አሉ። ከዛው ልክም በተለይ ክለቡ አሁንም ከስተቱ መማር ያልቻለ ደካማ ውሳኔ እንዲሁም ደግሞ ተመሳሳይ በሆነ መልኩ ከአምና የተሻለ የውድድር ዘመን አናሳልፍም፣ ትክክለኛ ውሳኔ አይደለም የተወሰነው የሚሉ የቀያዮች ሰይጣናት ደጋፊዎችም ድምጻቸው በግራና በቀኝ ከፍ ተብሎ እየተሰማ ይገኛል። እንግዲህ ዩናይትድ አዲሱ ስፖርቲንግ ዳይሬክተር የሆነው ዳን አሽወርድ ከኒውካስል ዩናይትድ የፈረመው ግለሰብ ማለት ነው በሁለት ዓመት ሁለት ዋንጫ ያሳካ አሰልጣኝ ነው። በአውሮፓ ውስጥ ከሚገኙ አስደናቂ አቅም ያላቸው አሰልጣኞች መካከል አንዱ እንደሆነ ማሳያ ነው። አሰልጣኝ ያሰበው እንዲሳካ እንዲሁም ደግሞ ክለቡን የሚመጥኑ እንቅስቃሴዎችና የዋንጫ ክብሮችንም እንዲያሳኩ ከተፈለገ በጋራ እንሰራለን። በዚህ የውድድር ዘመን ማለትም የፊታችን ነሐሴ ወር አጋማሽ ላይ ሲጀምር የሊጉ መክፈቻ ጨዋታ ላይ እንግዲህ ማንቸስተር ዩናይትድ ቀዳሹ ወይም ደግሞ የመጀመሪያው መርሃ ግብር የሚያከናውነው ክለብ ይሆናል። ከፉላም ጋር የሚገናኝ ይሆናል እለተ አርብ ላይ ማለት ነው። ከዛን ቀን ጀምሮ የሚኖራቸው የክለብ ፉትቦል የ2024-2025 የውድድር ዘመን እንቅስቃሴ ደግሞ ከአሰልጣኝ ቴነግ መቆየታቸው ትክክል ነው ትክክል አይደለም የሚለውን ውሳኔ በነጥብ ወይም ደግሞ በውጤት አስደግፎ የሚናገርበት ጊዜም ይሆናል ማለት ነው። ከዛ ውጪ ናፖሊ ስፔናዊ ተከላካይ መስመር ተጫዋች ራፋ ማሪነን ከሪያል ማድሪድ ስለማስፈረማቸው ተረጋግጧል። ግን ትንሽ ወሰብሰብ ያለ ዝውውር ነው። የደቡብ ጣሊያኑ ክለብ 11 ሚሊዮን ፓውንድ በቀጥታ ይከፍላሉ ለሪያል ማድሪዶች ማለት ነው። ግን ማድሪዶች በፈለጉበት ሰዓት ላይ ተጫዋቹን መልሰው የመግዛት መብት የተካተተበት ውል ናፖሊዎች ተስማምተው የተጫዋቹን ግልጋሎት የሚያገኝ ይሆናል ተብሏል። ይሄ ብቻም አይደለም በአጠቃላይ
ይሄ ዘውር ማለት በተጫዋቹ እንቅስቃሴ ላይ ወሰናል ማለት ነው። ጥሩ አቅም ካሳየ ያው ማድሪድ ደስ ሲለው መልሶ ይጋዘዋል ማለት ነው። ያ ካልሆነ ግን ናፖሊ ቀደም ብሎ የከፈለው 11 ሚሊዮን ፓውንድ ላይ 10 ሚሊዮን ፓውንድ በድጋሚ ጨምሮ ተጫዋቹን በቋሚነት ማስፈረም የሚችሉበት ሂደት ይኖራል ማለት ነውና ትንሽ ወሰብሰብ ያለ ዘውር ነው። ከሱ በተጨማሪም በነገራችን ላይ አሌሳንድሮ ቦንጊዮርኖን ከቶሪኖ ለማስፈረም ከስምምነት ላይ ደርሷል። በአንቶኒዮ ኮንቴ የሚመሩት ናፖሊዎች በቀድሞ ውድድር ወይም ደግሞ በፕሪሲዝን ጨዋታዎች ከመጀመራቸው በፊት እነዚህን ሁለት የተከላካይ መስመር ተጫዋቾች ስብስቡን እንዲቀላቀሉ ይፈልጋል ተብሏል አንቶኒዮ ኮንቴ። እንግዲህ በቀጣይ ውድድር ዘመን ናፖሊ በተለይ ደግሞ ከሶስት አስርት ዓመታት በኋላ የውድድር ዘመኑን በተለይ ሉቻኖ ስፓሌቲ የተመሩ ስኩዴቶን ካሳኩ በኋላ በቀጣይ ዓመት ስምንት ደረጃን ይዞ ነው ያጠናቀቁት። ሶስት አሰልጣኝ ቀያይረዋል። ኦርሌን ዲ ሎሬንቲስ ዋንጫ ያሳካ ቡድን ሆኖ በቀጣይ ዓመት በጣም የተንሸራተተ አቋም ያሳየ መጀመሪያ ክለብ ያደርጓል። በነገራችን ላይ በጣሊያን ሴሪያ ስምንት ደረጃን ይዞ ያጠናቀቀ ክለብ የለም ዋንጫ አሳክቶ። ስለዚህ በቀጣይ ዓመት ያንን ነገር ለማሻሻል በአንቶኒዮ ኮንቴ ስር ቡድኑ ምን አይነት እንቅስቃሴ ያደርጋል የሚለው ጉዳይም እንዲሁ ጎን ለጎን የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማርከስ ራሽፎርድና አሰልጣኝ ኤሪክ ቴነግ የሀሳብ ግጭት ውስጥ ገብቷል ተብሏል። ያንን ተከትሎ ደግሞ ተጫዋቹ ለሽያጭ ስለመቅረቡ የሚጠቁሙ መረጃዎች በስፋት ወጥተዋል። እንግዲህ በቅርቡ ጄደን ሳንቾ ላይ የተፈጠረውን ነገር እየታወቀ ከአሰልጣኝ ቴነግ ጋር እንግዲህ መነጋገር መግባባትና አብሮ መስራት ላይ ትልቅ ጥያቄ ተነስቶበታል። የስድስት ዓመቱ እንግሊዛዊ ማርከስ ራሽፎርድ ከክለቡ መጫወት በር ላይ ቆሟልም እየተባለ ነው የሚገኘው። እንግዲህ የተጫዋቹን አቅም በሚገባ የሚጠቀምበት ሰዓት ማለትም አሁን ባለው ወቅታዊ ሁኔታ 26 ዓመቱ ማለት ያው ጥሩ አቅም ማሳየት የሚችልበት አይነት እድሜ ላይ ነው የሚገኘው እና አምና 25 ዓመቱ ላይ ያለ 30 ጎሎችን አስቆጥሯል። እስከ 80 ሚሊዮን ፓውንድ ድረስም በዝውውር ገቢዎች ላይ የተገመተ አይነት ተጫዋች ነበር ማርከስ ራሽፎርድ። በተጠናቀቀው የውድድር ዘመን ላይ ግን ያሳየው አቋም ማለትም ወደ 46 ጨዋታዎች ላይ ተሰልፎ ተጫውቷል። 8 ጎል ብቻ ነው ያስቆጠረው እና የሜዳ ላይ ደካማ እንቅስቃሴው ደግሞ ሳያንስ ይባስ ብሎ ከሜዳ ውጪ ሀገር እያቋረጠ በየምሽት ክበቦቹ መዝናናቱ ይበልጥ የክለቡን ስም እየጎዳው ስለመሆኑ አመራሮቹ ተረድተዋል ተብሏል። እንግዲህ ያ ደግሞ በዝውውር ገቢያው ላይ ራሽፎርድ ያለውን ዋጋ አውርዶታል አሁን ባለው ወቅት ሁኔታ ማለት ነው። ቢሆንም ግን ከዩናይትድ ጋር የሚያቆየው ውል እንዳለው ይታወቃል እስከ 2028 ድረስ ማለት ነው። እንግዲህ ክለቡ አሁን ለራሽፎርድ የሚቀርቡ የዝውውር ጥያቄዎች ካሉ ግን ለመስማት ዝግጁ ስለመሆናቸው በይፋ ተናግረዋል ተብሏል። እንግዲህ ዘንድሮ ራሽፎርድ ያሳየው በጣም ደካማ አቋም በብሔራዊ ቡድን ደረጃም በጋሬት ሳውዝጌት ጥሪ እንዳይደረግለት አድርጎታል። በነገራችን ላይ ተጫዋቹ በ2016 በአሰልጣኝ ሮይ ሆድሰን ጥሪ ቀርቦለት የ18 ዓመት ወጣት እያለ ጀምሮ ሀገሩን እንግሊዝን መወከል እንደቻለ ይታወቃልና ሜጀር ቱርናመንቶች ወይም ደግሞ በትልቅ ውድድሮችም ሲያልፉት የዘንድሮውን የጀርመን የአውሮፓ ዋንጫም ለመጀመሪያ ጊዜ ያደርጓል። ምን ያክል አቋሙ እንደወረደ እነዚህ ጉዳዮች ማሳያ ናቸው። በተለይ አምና ከሜዳ ውጭ የነበረው በጣም ግዴለሽ የተሞላበት ባህሪ እንዲያስተካክልና ሙያውን እንዲያከብር ከአንድም ሁለቴ በቃል ማስጠንቀቂያ ያለፉት ሆላንዳዊ አሰልጣኝ ቴነግ በቀጣይ ማለትም በመጪ ውድድር ዘመን ላይ ተጫዋቹ ከራሱ ጋር ሆኖ ስኬታማ የውድድር ዘመን እንዲያሳልፍ ምን እያሰበ እንደሚገኝ ለተጫዋቹ ጥያቄ አቅርበውለት ነው ውይይት አድርገው ነበርና አሰልጣኝ ቴነግ ያገኘው ምላሽ ምንም እንዳላስደሰተው ነው የተገለጸው። ግንኙነታቸውም ከጊዜ ወደ ጊዜ እየሻከረ ስለመምጣቱም ተገልጿል። በአጠቃላይ የፈረንሳዩ ክለብ ስፖርቲንግ ዳይሬክተር የሆኑት ሉዊስ ካምፖስ ደግሞ ተጫዋቹ ላይ ረዘም ያለ ፍላጎት እንደነበራቸው ይታወቃልና ኪሊያን ምባፔን ለመተካትና ቶት ሄዶን ክፍተት እንኳን ለመሙላት አንጻራዊ በሆነ መልኩ አቅም ያለው ተጫዋች ራሽፎርድ እንደሆነ አምኗል። ምናልባትም አሁን ያለበት ወቅታዊ ሁኔታ በመጠቀም ማለት ነው በድጋሚ ተጫዋቹን ለማስፈረም ጥረት ሊያደርጉ ይችላሉ ተብሎ ይገመታል። አሁን ያለውን ወቅታዊ ሁኔታ ከግምት ውስጥ በመክተት ማለት ነው። እንግዲህ ይህን ተከትሎ የማንቸስተር ዩናይትድ በተለይ ደግሞ ለማርከስ ራሽፎርድ የሚቀርቡ የዝውውር ጥያቄዎችን ለመስማት ዝግጁ ስለመሆናቸው ዴይሊ ሜልን ጨምሮ በርካታ ምንጮች ጠቁመዋል ማለት ነው። በተለይ ደግሞ የቅርብ ጓደኛውና የመልበሻ ክፍልም ያው በተደጋጋሚ አብረው የሚውሉት ከጄደን ሳንቾ ጋር እንደሆነ ይታወቃልና እዚህ ተጫዋች ላይ የተሰራውን ግፍ ምናልባት ለመበቀል አስቦ ነው ወይ የሚልም ጥያቄም እየተነሳ ነው። በተለይ ጎን ለጎን ከአሰልጣኙ ጋር እንዲሁ አለመስራት ወይም ደግሞ አብሮ ለመጓዝ አለመፈለግ አይነት ባህሪዎች ነው ያሳየው። ምናልባት ጓደኛው ላይ የተሰራውን ግፍ መመልከቱ በስነ ልቦናም ሆነ በመንፈስ እንዲሁ ተጫዋቹን ረብሾት ሊሆን ይችላል የሚሉ ሀሳቦች ጎን ለጎን እየተነሱ ይገኛሉ። ዞሮ ዞሮ የማርከስ ራሽፎርድና የአሰልጣኝ ቴነግ ጉዳይ ግን አሁን በስፋት መነጋገሪያ ጉዳይ እንደሆነ መመልከት ይቻላል። ከዛ ውጭ የምዕራብ ለንደኑ ክለብ ዌስትሃም ማክሲሚሊያን ኪልማንን ከወልቭስ ማስፈረማቸውን አረጋግጠዋል። ዌስትሃሞች እንግዲህ ኪልማንን ከወልቭስ ለማስፈረም ወደ 40 ሚሊዮን ፓውንድ ወጪ የሚያደርጉ ይሆናል። እንግዲህ አዲሱ የዌስትሃም አሰልጣኝ ዩሊያን ሎፕቴጊ በወልቭስ በነበራቸው አጭር ጊዜ ማለት ነው ቆይታ በተለይ ደግሞ የተጫዋቹን አቅምና እንቅስቃሴ በደንብ መመልከት ችሏልና ከዛ አንጻር አሁንም በዌስትሃም ከዚህ ተጫዋች ጋር ለመጣመር ያሰቡት እቅድ እንግዲህ ተሳክቷል ብለን ልንወስደው እንችላለን ማለት ነው። 25 ሚሊዮን ፓውንድ አቅርበው ውድቅ የተደረገባቸው ዌስትሃሞች በሁለተኛ ሙከራቸው ያቀረቡት 40 ሚሊዮን ፓውንድ ግን ተቀባይነትን አግኝቷል። ተጫዋቹ በተለይ ደግሞ በፕሪሚየር ሊግ በተደጋጋሚ ያለውን አቅም ተመልክተናል። በ2018 ነበር ወልቭስን የተቀላቀለው። ከዛ በኋላ ግን በአጭር ጊዜ ያለውን አቅም በሚገባ በፕሪሚየር ሊጉ በማሳየት ማለት ነው የወልቭስ ቡድን የትኛው አሰልጣኝ ቢመጣ ማለት ነው በተለይ ተቀዳሚ ወይም ደግሞ ተመራጭ የማል ተከላካይ ስፍራ ተጫዋች እንደሆነ በተደጋጋሚ ተመልክተናል። አምና በውድድር ዘመኑ 74 ጎሎችን ያስተናገዱት ዌስትሃሞች በጣም ደካማ የተከላካይ መስመር የያዙ ቡድን ከሆኑ ክለቦች
መካከል አንዱ ናቸውና በፕሪሚየር ሊጉ ማለት ነው ወራጅ ቀጥሮ እስከተዘፈቁ ቡድኖች ብቻ የተሻለ ወይም ደግሞ ከፍ ያለ ጎል መጠን ያስተናገደ ቡድንም ነበርና በለንደን ደርቢዎች ማለትም በክሪስታል ፓላስና በቼልሲ 5 ጎሎችን በሰሜን ለንደኑ አርሰናል ደግሞ 6 ጎሎችን ያስተናገደ በጣም ደካማ የተከላካይ ስፍራ እንዳላቸው መልከት ይችላል። ከርት ዙማ ላይ በጣም በትልቁ ጥያቄ ሲነሳ እንደነበር የሚታወቅ ጉዳይ ነውና በጣም የነንም ተጫዋች ኪልማን በቀጣይ አመት ይተካል ተብሎ ይገመታል ማለት ነው። የናይፍ አጓርድ እንግዲህ አጣማሪ በመሆን በቀጣይ አመት እንዲሁ በለንደን ኦሎምፒክ ስቴዲየም እንመለከቷለን ተብሎ ይገመታል። በነገራችን ላይ የቡርኑ ስፖርቲንግ ዳይሬክተር ማርክ ኖብል ነው የቀድሞ ተጫዋቻቸው በጣም በዌስትሃም ስኬታማ ጊዜን በግሉ ካሳለፉ ተጫዋቾች ማለትም በጣም ወሬሎች ክለቦች ማምራት እየቻለ ግን እምነቱን እንዲሁም በአጠቃላይ በዌስትሃም ነው ጫማዬን መስቀል አለብኝ ከሚል አንጻር ለክለቡ ታማኝ ሆኖ ከተጫወቱና ካለፉ ተጫዋቾች መካከል ማርክ ኖብል አንዱ እንደሆነ ይታወቃል። ዴክላን ራይስ እንኳን ወደ ዌስትሃም ሲመጣ በተለይ ተጫዋቹ እንዲበስል እንዲሁም ደግሞ በአጠቃላይ በአማካይ መስመር ላይ የተረጋጋ ሚና እንዲኖረው የማርክ ኖብል ሚና ከፍተኛ እንደሆነ ራሱ ዴክላን ራይስ ይናገራልና የዌስትሃም አይከን ነው ማለት ይቻላል። በስፖርቲንግ ዳይሬክተርነት ሚና ላይ አሁን ክለቡን እያገለገለ ይገኛል ጫማ ከሰቀለ በኋላ ማለት ነው። ይህም ተጫዋች እንዲፈርም የእሱ ሚና ከፍተኛ እንደነበር መመልከት ይቻላል። ኪልማን ወደ ዌስትሃም ማቅናቱ ተረጋግጧል ማለት ነው። ለዛሬ ስላሉ ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።